ጤና ይስጥልን እንደምን አደራችሁ አርፍዳችኋል አድማጮቻችን ይህ የመኳንት በሬ ፖድካስት ነው በፖድካስቱ እንግዲህ በየቀኑ አዳዲስ ጉዳዮችን ይዘን ብቅ እንላለን እነዚህ ጉዳዮች ላይ ሐሳቦችን እንሰጣለን መረጃዎችን ወደ እናንተ እናደርሳለን ዛሬ ሁለት ጉዳዮችን ለእናንተ ለማድረስ ነው የተገናኘሁት የመጀመሪያው የኢትዮጵያ ብሔራዊ ቡድን ትናንት ከዲሞክራቲክ ኮንጎ አቻው ጋር ጨዋታውን አድርጎ ነበር ለአንድ ሰዓት ያክል ጎል ያልተቆጠረበት ጨዋታ ተመልክተናል የተወሰኑ የጨዋታ ሞመንቶችን የኢትዮጵያ ብሔራዊ ቡድን በእንቅስቃሴ ጨዋታውን ማኔጅ ለማድረግ የሞከረባቸው ይመስሉ ጊዜያቶች አሳልፏል በተጋጣሚ ሜዳ የመጨረሻው ክፍል ቶሎ ቶሎ ለመድረስ የሞከረ 9 ሙከራዎችን ያደረገ ነገር ግን ኢላማውን የጠበቀ አንድ ሙከራ ማድረግ ያልቻለ የመጀመሪያ 45 ደቂቃ አሳልፎ ነበር ሁለተኛው ግማሽ የጨዋታ ክፍለ ጊዜ ላይ ግን ሙሉ በሙሉ የጨዋታ ሚዛን ቁጥጥርና ብልጫው የዲሞክራቲክ ኮንጎ ብሔራዊ ቡድን ወስዶታል የሁለቱ 45 ደቂቃዎች እይታ እንዴት እንደነበረ ዘርዘር አድርጌ ለመመልከት ሞክራለሁ የመጀመሪያው ይሄ ነው ሁለተኛው ትናንት ለአርሰናል ደጋፊዎች ከባድ ዜና ተመልክተናል ማርቲን ኦደጋርድ ከሜዳ ያለቀሰ ወጥቷል ትናንት ጉዳት አስተናግዷል ይሄ ጉዳቱ ምን ያክል ከባድ ጉዳት ነው ምን ያክል ከሜዳ ያርቀዋል ለለንደን ደርቢ ጨዋታ ይደርሳል አይደርስም የሚለው ትልቁ የጨዋታው ዜና ነበር አጠገቡ እነ ኤርሊንግ ሃላንድ ያጽናኑት ከሜዳ ሲወጣ ተመልክተናል በተለይ የአርሰናልን የአማካይን ክፍል ሞተር ተጫዋች ሆነውን የአርሰናልን የጨዋታ ንባብ መሪ የአርሰናልን የጌም ቁጥጥር አጠቃላይ ማኔጅ የሚያደርግና የቡድኑን የቦል ዲስትሪቢዩሽን እያንዳንዷን ንክኪዎች አስጀማሪ ሆነውን ተጫዋች ማጣት ለአርሰናል ምን ያክል በሲዝኑ ፈታኝ ነው የሚለውን ለመመልከት እንሞክራለን ከአማካይን ክፍል ሃይ ፕሮፋይል ጉዳቶች መካከል አንዱ ነው እንግዲህ የሚሆነው ይሄኛው ጉዳት ከዛ ቀደም ብሎ ሜሪኖ እንደመጣ ለሁለት ወር ያክል ከሜዳ እንደሚርቅ መረጃዎችን አይተን ነበር ከጋብሪኤል ማኻሌስ ጋር በነበረው የትከሻ ግጭት ትከሻው ወልቆ ሁለት ወር ከሜዳ እንደሚርቅ ተነግሮ ነበር ይሄኛው ጉዳት ደግሞ ኦደጋርድን ለምን ያክል ጊዜ ከሜዳ ያርቀዋል የሚለው ለአርሰናል ደጋፊዎች በጣም ከባድ በጣም ወሳኝ የሚባል ለማይክል አርቴታ የቡድን እድገት ወሳኝ ከሚባሉ ተጫዋቾች መካከል አንዱን ማጣት ይሄ ደግሞ ምን ያክል ፈታኝ እንደሆነ የሚያሳይ ነው ስለዚህ እንመለከቷለን ምን አይነት ኦፕሽኖች ሊኖሩት ይችላሉ አርሰናል ምን አይነት አማራጮችን ሊጠቀም ይችላል የሚለውን ለመመልከት ሞክራለን ምን ያክል ኦፕሽኖች ውስጥ ጠባብ ናቸው አሁን ከዚህ ተጫዋች ጉዳት በኋላ የአርሰናል አሁን አንዱ ትልቁ ፈተና የሚሆነው አማራጮቹ እየጠበቡ ነው አማካኙ ይበልጥ እየሳሳ ነው ይበልጥ ይጠነክራል ይበልጥ የተሻለ ጥብቅ ይሆናል ተብሎ ነበረ ሲዝኑን የጀመረው ከተጫዋች ኳሊቲ አንጻር ትልልቅ አዲሽኖች ነበሩት መደመሮች ነበሩ የትልቅ ተጫዋቾች መምጣት ማደግ ቲሙን አምና ከነበረው ጉድለት የተወሰነ የማስተካከልና የመሙላት ዜናዎችን አይተናል ፕሮፋይሎችን አይተናል ነገር ግን የማርቲን ኦደጋርድ ጉዳት ምን ያክል ሊያጎለው እንደሚችል በግልጽ ይታያል ይሄንን ጉዳይ እንዴት አርሰናል ሊያስተካክለው ይችላል የሚለውን ለመመልከት እንሞክራለን ፖድካስቱ ከተመቻችሁ ላይክ ሰብስክራይብ እና ሼር ያደርጋችሁ ቆይታ እንድታደርጉ ኮዲው ጋብዛችኋለሁ የመጀመሪያ ጉዳያችን ወደ ሆነው የኢትዮጵያ ብሔራዊ ቡድን የትናንትናው ጨዋታ ለመሄድ እንሞክራለን ትናንትና ከነበረው ጨዋታ ስነሳ የኢትዮጵያ ብሔራዊ ቡድን ከአሰላለፍ ከፖሴሽን ስንጀምር የተጠቀማቸው ተጫዋቾች ያልፈረሰ የተከላካይ መስመር ክፍል ይዞ ለመግባት ሞክሯል በተለይም ደግሞ የፍሬዘር ካሳና የያሬድ ባየህን ጥምረት በሚገባ አሰልጣኝ ገብረ መድን ኃይሌ በዚሁ ለመቀጠል እንደፈለገ የሚያሳይ ቀራረብ ነው ይዞ የገባው ያሬድ ካሳይ እዚህ ቦታ ላይ ተካቷል ሱሌማን ሐሚድ በኢትዮጵያ ብሔራዊ ቡድን ውስጥ በጣም ጥሩ ከሚባሉ የአማካኝ የክፍል ተጫዋቾች መካከል አንዱ እንደሆነ ግልጽ ነው
የዚህ ተጫዋች የመሄድ የማጥቃት ቶሎ ወደ ተጋጣሚ ሜዳ ክፍል የመድረስ እድሉ ከፍተኛ በመሆኑ በትናንትናው ጨዋታ ብርሃኑ በቀለን ተክቶ ገብቷል። በመጀመሪያው ጨዋታ እንደምታስተውሉት ብርሃኑ በቀለ ከያሬድ ካሳ ከያሬድ ባይህና ፍሬዘር ካሳ ጋር በ4-2-3-1 የጨዋታ አቀራረብ ተጣምሮ ነበር። ትናንት በነበረው ጨዋታ ግን የኢትዮጵያ ብሔራዊ ቡድን በአሰልጣኝ ገብረመድን ኃይሌ የመስመር መከላከልና ማጥቃቱን ባላንስ እንዲያደርግ የተጠቀመው ሱሌማን ሐሚድን ነበር። 77 ደቂቃዎችን ሜዳ ላይ ቆይቷል። ከነሱ ፊት ጋቶች ባሎምና በረከት ወልዴ ነበሩ። ብርሃኑ በቀለን ወደፊት ገፍቶ በማምጣት የሱራፌል ዳኛቸውና የቸርነት ጉክሳን አጣማሪ አድርጎ ነበር። ብርሃኑ ትናንት ጨዋታውን ጨርሶታል። ከናን ማርክነህ የአጥቂውን ክፍል እንዲመራ ተደርጎ ነበር። ትናንት የኢትዮጵያ ብሔራዊ ቡድን በነበረው የጨዋታ ክፍለ ጊዜ ብዙ ጥሩ የሚመስሉ ነገር ግን ማደግ የሚገባቸው ነገሮች አድርጓል። 11 የግብ ሙከራዎችን ነበር ያደረገው። የመጀመሪያው 45 ደቂቃ ላይ 9 የግብ ሙከራዎችን ማድረግ ችሎ ነበር። አንድ ኢላማውን የተጠበቀ ሙከራ አላደረገም። በአጠቃላይ በ2 45 ደቂቃዎች 11 የግብ ሙከራዎችን አድርጎ አንድ ኢላማውን የተጠበቀ ሙከራ ማድረግ ችሏል። በዲሞክራቲክ ኮንጎ በኩል 8 የግብ ሙከራዎችን አድርገው 5ቱ ኢላማቸውን ጠብቆላቸው 2 ጎሎችን ማስቆጠር ችለዋል። 52 ከመቶ የኳስ ቁጥጥርና ብልጫ የኢትዮጵያ ብሔራዊ ቡድን ወስዷል። 48 ከመቶ የዲሞክራቲክ ኮንጎ አቻው ወስዷል። 479 የኳስ ቅብብሎችን ተቀባብሏል። 449 ደግሞ ዲሞክራቲክ ኮንጎዎች የተቀባበሉበት ነው። የፓስ አኩሬሲውን ስንመለከት 81 ከመቶ የኳስ አፈጻጸም ልኬት መቶኛ ንጻሬው ነው በኢትዮጵያ ብሔራዊ ቡድን በኩል። በዲሞክራቲክ ኮንጎ 82 ከመቶ አፈጻጸም አለው። ኮሪደሮችን በመጠቀም ወደ ተጋጣሚ ሜዳ ቶሎ ለመግባት በመሞከርና በማሰብ አጠቃላይ የኳስ ቁጥጥርና ብልጫ ለመውሰድ በማቀድ የኢትዮጵያ ብሔራዊ ቡድን ፍላጎቶች ነበሩት። ነገር ግን ያን ፍላጎት ማክሲማይዝ ለማድረግ የሄደበት ርቀቱ ብዙም ውጤታማ ለማለት የሚያስደፍር አልነበረም። በተለይም ፖሴሽን ላይ ብልጫ መውሰድ ችሏል። ይሄ ፖሴሽን ብልጫ መውሰዱን ግን እንደ ቡድን ኮሌክቲቭ ፕሌይ መለወጥ የሚገባውን ነገር በተሻለ በተለይም ወደ ተጋጣሚ የሜዳ ክፍል ላይ መድረሱ አንዱ ትልቁ ነገር ነው። ወደ ተጋጣሚ የሜዳ ክፍል ከደረሰ በኋላ እርጋታዎች በጣም ይጎሉት ነበረ። ግልጽ የግብ ማግባት ሙከራዎች በከናን ማርክነህ፣ በብርሃኑ በቀለ በኩል ተደርገዋል። ያሬድ ካሳዬ ሳጥን ውስጥ ቶሎ እየገባ የአጥቂ መስመር ተጫዋቾችን ለማግኘት ፍላጎቱን ተመልክተው ነበር። ነገር ግን እንደ ቡድን የኢትዮጵያ ብሔራዊ ቡድን የሚደርስበትን መንገድ በሚገባ የተረዳንበት አይነት የማጥቃት ፓተርን አልተመለከትንበትም። አንዱ ትልቁ ጉድለት ብለን የምናስበው በኢትዮጵያ ብሔራዊ ቡድን የቅርብ ጊዜ ጨዋታዎች በፖሴሽን ሎስት በሚደረጉበት የዲፌንሲቭ ሃፍ ላይ እና እንዲሁም የሚድ ሰርድ ላይ በሽግግሮች በጣም የሚቸገርና ቶሎ ሽፋን ለመስጠት ጉልበት የሚያጣ ቡድን ሆኖ አይተነዋል። ትናንትና ሁለተኛው ግማሽ ላይ በፖሴሽን ሎስት ኢን ዲፌንሲቭ ሃፍ እና እንዲሁም ሚድ ሰርድ ላይ ሲቸገር ተመልክተነዋል። አንድ ለአንድ ጨዋታዎችን ለማሸነፍም እንዲሁ በሁለተኛው ግማሽ 45 ደቂቃ ላይ ብልጫ ተወስዶበታል። የመጀመሪያው ግማሽ 45 ደቂቃ ላይ የኢትዮጵያ ብሔራዊ ቡድን የጋራ ማጥቃትና የጋራ መከላከልን በተወሰነ ባደገ በሚመስል እንቅስቃሴ ውስጥ ለመቆየት ሞክሯል። ከኋላ ቢልድ አድርጎ ለመውጣት የሚሞክርባቸው የተበታተነ የሚመስል ነገር ግን ለማቀድና ለመፈጸም ደግሞ የቀረበ የሚመስል እንቅስቃሴዎችን አድርጓል። የዲሞክራቲክ ኮንጎ ብሔራዊ ቡድን ትናንት በነበረው ጨዋታ የኢትዮጵያ ብሔራዊ ቡድንን እንዲጫወት በሰፊው ፈቅዶለት የፍቃድ መንገዱን ያገኘው የኢትዮጵያ ብሔራዊ ቡድን ወደ ተጋጣሚ ሜዳ
በሚገባበት ሰዓት ምን ማድረግ እንደሚችሉና ምንም እንደማያደርጉ የተረዳበት እንቅስቃሴ ስለነበረ ቶሎ ቶሎ ወደ እነሱ ሜዳ እንዲገቡ በስፋት ይፈቅዱላቸው ነበር። ይሄ ወደ እነሱ ሜዳ በስፋት እንዲገቡ የሚፈቅዱላቸው የነበረው አካሄዳቸው ቢደጋገምም ለዲሞክራቲክ ኮንጎ ብሔራዊ ቡድን ያን ያክል አደገኛ እንዳልሆነ ያውቁታል። ይሄ ያሉንበት ዋነኛው ምክንያት እርጋታ ይጎለው ነበር። የመጨረሻ የኮሌክቲቭ ፕሌይ ላይ የነበሩትን ጉድለቶች ለማስተካከል በሚገባቸው ቀጠና ውስጥ ማስተካከል ያለባቸው ነገር በአግባቡ ማድረግ አልቻሉ። ሶስተኛ ለመደጋገም የሚቸገሩባቸው ሲኩዌንሶች ላይ ተደጋጋሚ በጣም ማይነር ስህተቶችን ይሰሩ ነበር። ለምሳሌ የፖዚሽን ችግር ነበር፣ የሽግግሮች ችግሮች ነበሩ፣ የንክኪዎች የሲምፕል ፓስ ስህተቶች ነበሩ። በተለይም የኢትዮጵያ ብሔራዊ ቡድን ዊዛውት ፕሬሸር ኳሶችን በተደጋጋሚ ሚድ ሰርድና አታኪንግ ሰርድ ላይ የገባ ያጣ ነበር። የመጀመሪያ ኳሶችን ከግብ ጠባቂው ሰይድ ተቀብሎ ወደ ተከላካይና ወደ አማካይ ሽግግሮችን በሚያደርግ ሰዓት እነዛን ከመደጋገም ይልቁን እነዛ ሂደቶች ውጤታማ ካልሆኑ እነዛን ሂደቶች በረጃጅም ኳሶች ለመተካት መሞከርና የ50-50 ኳስ ተሸናፊ መሆንን ተመልክተናል። ስለዚህ የተቀላቀለ የሚመስል እንደመጀመሪያው ጨዋታ ከዚህም በፊት እንዳነሳሁት እንደመጀመሪያው ጨዋታ የተቀላቀለ ቢመስል ለማደግ ጥረት የሚያደርግ ነገር ግን እድገቱ ያን ያክል ጉልህ ያልሆነ የመጀመሪያ ግማሽ 45 ደቂቃ ላይ የነበረውን የጨዋታ ብልጫና ሽግግሮች ለማስተካከል ሞክረው ነገር ግን ያላስተካከሉበት የተጋጣሚ ቡድን ጫናን በግልጽ የተመለከተንበት ነበር ማለት ይቻላልና አው ምን እንዳለ የኢትዮጵያ ብሔራዊ ቡድን 45 ደቂቃ ላይ በነበረው እንቅስቃሴ ተመልክተናል። ስኪሉ አለ። ስኪሉ ግን ኮሌክቲቭ ወደ ሆነው የእግር ኳስ እድገት ካልመጣ ብቻውን በቂ እንደማይሆን ግልጽ ነው። ኢምፕሮቫይዜሽን አለ። ክሪኤቲቪቲ ተመልክተናል። አንድ ለአንድ ለመጫወት ይሞክራሉ። እንዲሁም በጋራ እንቅስቃሴ ለመጫወት ይሞክራሉ። እነዚህ ሁሉ ግን የጌም ኦፍ ፉትቦል የሚፈልጋቸውን በተለይም ደግሞ የኢንተሊጀንሱንና ኮሌክቲቭ ፕሌዩን ያስታረቀ የሚመስል አይነት የቡድን ስራ ለመሆኑ በችግር ውስጥ ብሔራዊ ቡድኑ የሁለተኛው ግማሽ ተውጦ እንዲቆይ አድርጎታል። ስለዚህ የኢትዮጵያ ብሔራዊ ቡድን ትናንትና የተሸነፈበት መንገድ የመጀመሪያው ግማሽ 45 ደቂቃ ላይ የነበሩትን ያሉት ጥሩ ነገሮችን ማሳደግ አለመቻሉና በተለይም በጋራ የቡድን ስራ ውስጥ ፖይንቱን መደጋገም አለመቻልና በዛ ፖይንት ውስጥ ደግሞ አለመቆየቱ ነው። የሁለቱ ጨዋታዎች ወግ ላይ ያሉትን ክፍተቶች መመልከት ለቀጣዩ የኢትዮጵያ ብሔራዊ ቡድን ይበልጥ ያግዛል ብዬ አስባለሁ። በተለይ የመጀመሪያው ግማሽ 45 ደቂቃ ላይ በእንቅስቃሴ ተበልጦ የነበረው የኮንጎ ብሔራዊ ቡድን ሁለተኛው ግማሽ እንደማይቀጥል ሁለተኛው ግማሽ ይሄ ጫና እንደማይኖር በግልጽ ያውቁት ነበር። ስለዚህ ለምንድን ነው ተገማችነታችን ይጎላ ይመጣው? ለምንድን ነው በተጋጣሚዎቻችን ብልጫ እየተወሰደብን? ተጋጣሚዎቻችን ምን ማድረግ እንደምንችል እንዲያስቡ ድል የሰጠነው ቢለው በደንብ መታየት ያለበት ይመስለኛል። ወደ ሁለተኛው ጉዳይ እንሂድ። ለአርሰናል ደጋፊዎች በጣም ከባዱ ዜና ነው ይሄ ዜና። ማርቲን ኦደጋርድ ትናንት ተጎድቷል። የማርቲን ኦደጋርድ ጉዳት ለአርሰናል ደጋፊዎች በጣም ከባድ የሚያደርገው አርሰናል ወሳኝ የሚባሉ የጨዋታ ቀናቶች ላይ ይህን ተጫዋች ለማጣት አፎርድ የሚያደርገው አለመሆኑ ነው። እንግዲህ ትናንት ከኦስትሪያ ጋር የነበራቸው ጨዋታ በፊሊክሰን ሆርን እና በኤርሊንግ ሃላንድ ኳሶች ነው ያሸነፉት። ነገር ግን ከዚህ ሁሉ ትልቁ ዜና የነበረው የኦደጋርድ በጨዋታው መቀጠል አለመቻሉ 66ኛው ደቂቃ ላይ ያጋጠመው ጉዳት ከጨዋታው እንቅስቃሴ ጋር መራመድ እንኳ አቅቶት እያነባ ከሜዳ እንዲወጣ አድርጎታል። የአርሰናል ኦፊሻል ድረገጽ ይህንን ዜና ወዲያውኑ ነበረ በ2 ደቂቃ ልዩነት ውስጥ ነበረ ዜናውን የለጠፈው።
እንደውም ፒክቸሩን በሚጠቀምበት ሰዓት በጣም ከመቸኮሉ የተነሳ ኮፒራይት ሁሉ ተጠይቆበታል። የማርቲን ኦደጋርድን ፎቶ እና ቪዲዮዎችን አድርጎ ኢንስታግራም ላይ ሊጠቀም ሲል አሳስባቸው እንዴት እንደነበረ የሚያሳየው ኮፒራይቱን እንኳን ቼክ ሳያደርጉ ነበር ቪዲዮውንና ፎቶውን የጫኑት የነበረው። ስለዚህ ለአርቴታ ትናንትና የጭንቅ ምሽት ነበር ማለት ይቻላል። የአርሰናል የጌም ኢምፕሮቫይዘር ነው። ጌሙን በደንብ ኢምፕሮቫይዝ በማድረግ ፈጠራውን በመጨመር ፈጠራውን እንዲቆይ በማድረግ ፈጠራውን እንዲቀጥል በማድረግ ይሄ ተጫዋች በጣም ወሳኝ ተጫዋች ነው። ክሬቲቪቲን ስንመለከት ከማርቲን ኦደጋርድ ክሬቲቪቲ ውጪ የአርሰናልን አማካኝ ክፍል ማሰብ ከባድ ነው። ሊደር ነው። የተቆለፉ ቀለበቶችን ፈልቆ መውጣት ይችላል። ሙሉ አይን አለው። ፓኖራማው ጥሩ ነው። የጌም ፓኖራማው እይታው ሂደቶችን ስካን የሚያደርግበትና የሚያስቀጥልበት መንገድ በጣም የተለየ ጥራት ያለው ተጫዋች ነው። የእግር ኳስ ዕውቀቱ አሁን ካሉት የአማካኝ ክፍል ተጫዋቾች በጣም የተሻለ የሚባል የተሻለ ማደግ የሚችል እያደገም ያለ። ለምሳሌ ጋሪ ኔቭል ምንድነው የሚለው አርሰናልን ማርቲን ኦደጋርድን አውጥተ ብታስበው አርሰናል የነበሩትን ክብሮች በሙሉ ይገፈፋል ነው የሚለው። ይሄ የአርሰናል የቡድን መሪነት የፈጠራ የአርሰናልን የአማካይ ክፍል ዶሚናንሲ በሙሉ ተሸክሞ የሚወጣ ተጫዋች ነው። የእግር ኳስ ዊዝደሙ በጣም የሚደንቅ ነው። ዕውቀቱ እያደገ በየስ ሲዝኑ እያደገ ይመጣ ተጫዋች ነው። ይሄኛው ሲዝን ደግሞ ለሱ በጣም ወሳኝ ሲዝን ነው። እያለቀሰ መውጣቱ ህመሙን እሱ ነው የተረዳው። አማካይ ክፍል ላይ ያሉት የተጫዋቾች ጉዳት ለአርሰናል አሁን ከባዱ ሁለት ወሳኝ የሚባሉ ተጫዋቾች ጉዳት ላይ ናቸው። ሜሪኖ ጉዳት ላይ ነው። ለሁለት ወራት ያክል ከሜዳ ይርቃል። ማርቲን ኦደጋርድ ምን ያክል ከሜዳ እንደሚርቅ ስካውን ሪሲቫል ተደረገ። እንግዲህ ፋሲ ተደረገ ነው የአርሰናል ደጋፊዎች ይሄን መረጃ ይበልጥ የሚያውቁት። ነገር ግን የዚህ ተጫዋች ጉዳት ምን ያክል አማካኙን ሊጨፈልቀው እንደሚችል አማካኙን በምን መንገድ ጉድለት ውስጥ ሊከተው እንደሚችል ግልጽ ነው። ዲስትሪቢዩሽኖቹ በጣም የሚደንቁ ናቸው። ከአጥቂዎቹና ከአማካኞቹ መካከለ የሚፈጠረውን ያንቀጩኑን መስመር የመፍጠር አቅም ያለው ተጫዋች ነው። ሞቢሊቲው በጣም ከፍተኛ የሆነ ያርሰናልን ከወገብ በላይ የሜዳ ማኔጅመንት የሚመራ ተጫዋች ነው። የአትራክሽን ላይ በጣም የተሻለ ሁሌም ቢሆን ፔኔትሬት አድርጎ ለመሄድ ቀስቃሽ የሚባሉ ሩጫዎችን የሚያደርግ የፈርስት ተቾቹ ጌሙን 60 እና 70 ከመቶ የሚጨርሱለት አይነት ተጫዋች ነው። የፖዚሽናል ፕሌይ ላይ ወሳኝ የሚባለው ተጫዋች እንደ ማርቲን ኦደጋርድ እግር ኳስን ጠንቅቆ የሚያውቀው ተጫዋች ነው። ለአርሰናል የመዋቅራዊ ጨዋታ የመዋቅሩ መሪ የሆነ ተጫዋች ነው። ይሄ ተጫዋች በተለይ በታይምና በስፔስ በጊዜና በቦታ እንደ ማርቲን ኦደጋርድ አይነት ተጫዋች ለአርሰናል በጣም አስፈላጊ ነው። በዚህኛው ዘመን ደግሞ እጅግ በጣም ወሳኝ የሚባለውን የውድድር አመቱን የመጀመሪያ ጨዋታዎች አርሰናሎች ከዚህ ተጫዋች ጋር በጋራ ማሳለፍ ይፈልጋሉ። ነገር ግን አሁን አማራጮች ተጠብዋል። የተጋጣሚ ቡድን የተሻለ በጨዋታው ብልጫና ጥሩ መሆንን የሚፈቅድ አርሰናሎች የማይፈልጉት ጉዳት ነው ትናንትና የተፈጠረው። አሁን በተጋጣሚ መነጽር ከተመለከትነው በጣም ደስተኞች ናቸው ቶትናሞች። ለቀጣዩ የለንደን ደርቢ ጨዋታ እንደ ኦደጋርድ አይነት ኳሊቲ ያለው ተጫዋች በዚህ ጨዋታ ላይ አለመኖሩ ምን ያክል ለነሱ ጠቃሚ እንደሆነ ያውቁታል። የአማካኝ ክፍሉ ግሬስ ወይም ደግሞ የአማካኝ ክፍሉ ክብር የነበረው ውበት የነበረው የማርቲን ኦደጋርድ ፕሬዘንስ ነው። እዛ ቦታ ላይ የማርቲን ኦደጋርድ አለመኖር አማካኙ እንዴት ሊያጎለው እንደሚችል ያውቁታል። ስለዚህ አርሰናል በህክምና ክፍል ሪፖርቱ ዛሬ በሚያሳውቀው ሪፖርት ማርቲን ኦደጋርድ ምን ያክል ከሜዳ ይርቃል የሚለውን ብዙዎች የሚጠብቁት ይመስለኛልና ትናንትና ከባዱ ዜና
ማርቲን ኦደጋርድ ተጎርቶ 66ኛው ደቂቃ ላይ ኖርዌይ ከኦስትሪያ ጋር ባደረጉት ጨዋታ እያለቀሰ ከሜዳ ወጣ። እያለቀሰ ነው ከሜዳ ወጣው። ይሄ በጣም ከባዱ ዜና ምን ያክል ለአርሰናል ፈታኝ ነው የሚለውን የምንመለከት ይሆናል። ስለነበረን ቆይታ እጅግ አድርጌ ከልብ አመሰግናለሁ። ይህ የመኳንንት በሬ ፖድካስት ነው። ፖድካስቱ ከተመቻችሁ ላይክ፣ ሰብስክራይብ፣ ሼር ያድርጋችሁ ቆይታ እንድታደርጉ ኮዲው ጋብዛችኋለሁ። ጥሩ ጊዜ ይሁንላችሁ።